አክሱም ጥንታዊቷ ኢትዮጵያ እንደ ኢትዮጵያን አነጋገር የመጀመሪያዎቹ የኢትዮጵያ ነዋሪዎች የኖህ ልጅ የነበረው የካም ቤተሰብ ነበሩ። ከካም ልጆችም አንዱ ኩሽ ሲሆን እርሱም ኢትዮጲስ በመባል የታወቀው የኢትዮጵያ አባት ነው። ከሜሶፖታሚያ የመጡ ኩሻውያንም በኢትዮጵያ ደጋማ መሬት ሰፈሩ። በ15ኛው መቶ ዓለም ገደማ ከኢትዮጵያውያን ከቀይ ባህር አካባቢ ከሚኖሩ ህዝቦች ጋር ለመነገድ የግብጽ ንግስት ሃትሼፕሱስ በቀይ ባህር በኩል መርከቦችን ላከች። ግብጻውያን እህል፣ ብርጭቆ፣ ሳህንና ሌሎች ነገሮችን ሲያቀርቡ በሎጡ የዝሆን ጥርስ ዕቃዎችን፣ ቅመማ ቅመም፣ ወርቅና ልዩ ልዩ የሀገር ውስጥ ዕቃዎችን ከኢትዮጵያ ይገዙ ነበር። በዚያን ጊዜ የተጠቀሙት መርከብ ከንግስቲቱ በአንደኛው ቤተ መቅደስ ግድግዳ ላይ ተስሎ ይታያል። በ1000 ዓመት ዓለም ገደማ ንጉስ ሰለሞንን ለመጎብኘት ንግስተ ሰባ ወደ ኢየሩሳሌም እንደመጣች በመጽሐፍ ቅዱስ ተጽፏል። ንግስቲቱም ታላቅነቱን ጥበቡን ተመልክታ ስላየችው ለፈጣሪዋ ምስጋና አቅርባለች። እንደ ኢትዮጵያውያን አጠራር ንግስት ማክዳ ከንጉስ ሰለሞን ጉብኝት በኋላ ቀዳማዊ ሚኒሊክ በመባል የኢትዮጵያ ንጉስ የሆነውን ሚኒሊክ ከንጉስ ሰለሞን ወለደች። የሴም ነገዶች በቀይ ባህር በኩል ከአረቢያ ወደ ኢትዮጵያ መሻገር ጀመሩ። እነዚህም ሴማውያን ከኩሻውያን በስልጣኔ የገፉ ስለነበር ቋንቋቸውና ባህላቸው ለኩሻውያን አዛምቱ እንደመሆናቸው ይህ ስልጣኔያቸው ሳባውያን በመባል የታወቀ ነበር። ይህም በጥንታዊቷ ኢትዮጵያ ታላቅ ለውጥን አድርጓል። ሀበሻት ከተባሉ ከነዚህ ነገዶች አንዱ ሀበሻ የሚባለውን ስም ለሀገሪቱ ተሰጠ። ሌላው አጋዚ የተባለው ነገር ደግሞ ጥንታዊ የኢትዮጵያ ቋንቋ የሆነውን የግዕዝ የተባለውን ስም አስገኘ። የመጀመሪያዎቹ በኢትዮጵያ ነዋሪዎች የኩሽ ነገዶችና ቀጥሎም የገቡት ሴማውያን ቀስ በቀስ አንድ ህዝብ ሆኑ። ቆይቶም በኢትዮጵያ ከፍተኛ መሬት በአክሱም አካባቢ አንድ መንግስት አቋቋሙ። የአክሱም መንግስት ባይሉ እንደደረጀ ከአካባቢውና ከሌሎች ሀገሮች ጋር በመነገድ ዝነኛ ሆነ። ታላቁ እስክንድር ከሞተ በኋላ የግብጽ ግዛቱ በፕቶሎሚዎች ተገዛች። ዳግማዊ ፕቶሎሚ ለጉብኝት ለንግድ በቀይ ባህር መርከቦችን ላከ። እርሱም ከሚፈልጋቸው ሀገሮች አንደኛው ለጦር ሰራዊት አገልግሎት የአፍሪካን ዝሆኖች ነበር። መርከበኞቹም በበርኒስ ዘአል ጎልደን ቆርቁረው ከኢትዮጵያ ጋር ንግድ ጀመሩ። የፕቶሎሚ መርከቦች እየነዱ በመምጣት የግሪክ ካፒቴኖችን ኢትዮጵያውያንን በመጎብኘት ከእርሷ ጋር በመነገድ የመጀመሪያዎቹ አውሮፓ ሆኑ። የአክሱም መንግስት የመጀመሪያው ዝነኛ የአክሱም መንግስት የባህር በር የነበረው አዱሊስ ነው ተብሎ ይታመናል። ለንግድም ወደ ለመጓጓዣ ከአዱሊስ እስከ አክሱም መጠቀሚያ ግመል ነበር። ጉዞው አንዳንድ ጊዜ 5 ቀናት ይፈጃል። በየመንገዱም ከተሞች ምሽጎችን ተላልፈው እና ጓዝን ለመጠበቅ ነበሩ። የአክሱም መንግስት በበለጠ ሲሰለጥን ኃይል ሲኖረው ከተማውን አክሱም እያደገ ሄደ። ግሪኮች ከኢትዮጵያውያን ጋር ንግድ ሲጀምሩ የአክሱም ንጉስ ስለ ግሪክ ስልጣኔ ለማወቅ ቻለ። ቀስ እያለም የግሪክ ቋንቋዎች ባህል በአክሱም መንግስት ተዛምቶ ነገስታት በትምህርት ቤት የሚጠቀሙትንና በገንዘባቸው ላይ አንዳንድ ጊዜ የሚገኝ ጽሑፍ በዚህ ቋንቋ ነበር። ነገስታቱም አንዳንዶቹና ህዝቡም የግሪኮችን አማልክት አምልከዋል። ነገስታቱ ስለ አደረጓቸው ጦርነቶች በታላቅ ድንጋይ ላይ በመጻፍ በመንግስቱ ልዩ ልዩ ስፍራ ይኖሩ ነበር። ጽሑፎቹም በሳባውያን በግሪኮች ሲሆኑ ስለ ጥንታውያን የኢትዮጵያ ነገስታት የሚያወሱ ነበሩ። ስለ አክሱም መንግስት ጥንታዊ የታወቀው ጽሑፍ የኤርትራው ባህር የተባለው መጽሐፍ ነበር። የተጻፈውን በመጀመሪያዎቹ መቶ አጋማሽ መጨረሻ ገደማ ወደ አዱሊስ በመጣው በአንድ ነጋዴ ነበር። በመጽሐፉም ውስጥ ስለ አክሱም መንግስት ስለ ቀይ ባህር አካባቢ ንግድ በመለዋወጥ የግሪክ ትምህርትን የተማሩ ታላቅ ሰውና የአክሱም ንጉስ እንደነበረ ስለ ዘስካሌስ ይናገራል። ቀጥሎም ኮስሞስ የተባለው አንድ ሌላ ነጋዴ የክርስቲያን ቶፖግራፊን የተባለውን መጽሐፍ ጻፈ። በአዱሊስ በነበረበት ጊዜ ስለ ሀገር ገዢው 2 ጥንታዊ መጽሐፍትን ገለበጠለት። ከዚያም አንደኛው ከብዙ ዓመት በፊት የግሪኮች አማልክት ለማመስገን ወደ አዱሊስ በመጣው በአክሱም ንጉስ የተጻፈ ነበር። ንጉሱም በዚህ ጽሑፉ ስለ ራሱ ድል አድራጊነት ብዙ ሀገሮችን መያዝ አትቷል። ከነዚህም ሀገሮች የዘመኑ ቤጌምደር ክፍል፣ ደንከል፣ ትግሬና በሰሜን ኤርትራ ናቸው። እንደዚሁ ከሱዳን ክፍል ከቀይ ባህር ተሻግሮ የደቡብ ምዕራብ አረብን ቆርሶ ለመውሰድ እንደሄደ ገልጿል።
ምንም እንኳን ስሙ በእርግጥ ባይታወቅም ይህ ንጉስ በ3ኛው መቶ ዓለም የአክሱም ንጉስ የነበረው አፊላስ ነው ተብሎ ይታመናል። ይህም ንጉስ የአክሱምን መንግስት ከማስፋፋቱ ሌላ የጥንታዊቱ የኢትዮጵያ ንጉሠ ነገሥት መንግስት መስራች ተብሏል። አላሚዳ በኢትዮጵያ ነገሰ። በዚህም ዘመን አንድ የሶሪያ ነጋዴ በቀይ ባህር ላይ ወደ ህንድ ሲያልፍ ዘመዶቹ የሆኑና ያስተማሯቸው የነበሩ 2 ክርስቲያን ልጆች ከእርሱ ጋር ነበሩ። መርከቢቱም ለምግብ አቁመዋት ሳሉ 2 ልጆቹ ብቻ ሲቀሩ ሌሎቹ ተገደሉ። እነዚህ ልጆቹም ፈርሚናጦስና አየዴሲየስ ነበሩ። እነዚህ ልጆች በአንድ ዛፍ ስር ተቀምጠው ትምህርታቸውን ሲያጠኑ ተገኝተው ወደ ንጉሥ አላሚዳም አክሱም ተወሰዱ። በዚያም በጥበብ እያደጉ ሄዱ። ንጉሥ ፈርሚናጦስና አየዴሲየስ በቤተ መንግስት ኃላፊ አደረጋቸው። ንጉሥ አላሚዳ ሲሞት ልጁ ኢዛና ገና ልጅ ስለነበር ንግስቲቱ ልጇ እስኪያድግ ፈርሚናጦስና አየዴሲየስን በመንግስት አስተዳደር እንዲረዷት ጠየቀቻቸው። ንጉሥ ኢዛና መንግስቱን ለማስተዳደር እድሜው ሲፈቅድ ፈርሚናጦስና አየዴሲየስን እርዳታቸውን እንዲቀጥሉ ደግሞ ጠይቋቸዋል። ኢዛና የደርሰው በሆኑ በጦርነት ከኤርትራ፣ ከሱዳን፣ ከየመን፣ ከሌሎች ሀገሮች ግዛት እየቆረሰ ወደ አክሱም ግዛት ጨምሯል። እስከ ጊዜውም ድረስ በግዛቱ ስፋት ኢዛና የመጀመሪያውን ደረጃ ይዞ ነበር። በሰላም ጊዜም መንግስቱን በማስተዋል አስተዳድሯል። ፈርሚናጦስ ለንጉሥ ከውጭ ነጋዴዎችን፣ ደንበኞችን፣ ሌሎች ሰራተኞችን ወደ አክሱም እንዲያስመጣ ምክር ሰጥቷል። እነዚህም ሙያተኞች አክሱምን ጠቅላላ ግዛቱን በማሻሻል ንጉሱን ለመርዳት የመጡትን ከሮም፣ ከግሪክና ከሶሪያ ነበሩ። ፈርሚናጦስና አየዴሲየስ በእነርሱ በኩል የክርስቲያን ሃይማኖት ወደ ኢትዮጵያ ሊገባ የቻለባቸውና ለብዙ ሕዝብም ወንጌልን የሰበኩ ክርስቲያኖች ነበሩ። ንጉሱም መንግስቱን በደህና ሲመራ ሳለ ምንም እንኳን እንዳይሄዱ ቢጠይቃቸው ወደ ሀገራቸው መመለስ ፈልገው ነበርና ሄዱ። አየዴሲየስ ቤተሰቡን ለመያዝ ሶሪያ ሄዶ እዚያው ቄስ ሆኖ ታሪኩን ሁሉ ለሩፋየስ ስለነገረው በታሪክ መጽሐፍ ውስጥ አስገብቶ ጽፏል። ፈርሚናጦስ ደግሞ ለፓትርያርኩ ለአትናሲዮስ ስለ ኢትዮጵያ ክርስትና ሊናገር ወደ እስክንድሪያ ሄዶ በአክሱም የሚገኙትን ክርስቲያኖች የሚረዳ ጳጳስ እንዲልክ አትናሲዮስን ጠይቋል። አትናሲዮስም ስለዚህ ሥራ ከፈርሚናጦስ የሚስተካከል ሌላ እንደማይገኝ በመገንዘብ ራሱን ፈርሚናጦስን በመላክ በመጀመሪያው የአክሱም ጳጳስ ሆነ። ከዚህም አባ ሰላማ በመባል የተረፈውን ጊዜውን የኢትዮጵያ ምዕመን በመደገፍ አሳለፈ። ፈርሚናጦስ ጳጳስ ሆኖ አክሱምን ከመጣ በኋላ ኢዛና የመጀመሪያው የኢትዮጵያ ክርስቲያን ንጉሥ ሆነ። በጦርነቱ ላደረጋቸው እርዳታ ለእግዚአብሔር ምስጋና ሰጠ። ክርስቲያንነቱንም ለማሳወቅ በአክሱም ገንዘቦች ላይ የመስቀል ምልክት መረጠ። ክርስትናም ሃይማኖት እያደገ ሄደ። ቤተ ክርስቲያኖችም የሚታነጹ ጀመር። ከነዚህም ዝነኛው የአክሱም ጽዮን ማርያም ቤተ ክርስቲያን አንዱ ነው። ሰዎች ከሶሪያ ወደ አክሱም ቅዱሳን ተብለው የተመረጡት መነኮሳት ነበሩ። መጽሐፍ ቅዱስን ወደ ግዕዝ በመተርጎም ክርስቲያኖች አስተማሩ። ገዳማትንም ማሰራት ጀመሩ። ቤተ ክርስቲያናትንም በማቋቋም ረዱ። የእስክንድሪያው ፓትርያርክ የኢትዮጵያ ቤተ ክርስቲያን የበላይ አስተዳደር እንደመሆኑ መጠን የአክሱም ጳጳስ የሚመደብ እርሱ ነበር። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንደ ግብጽ ኮፕቲክ ቤተ ክርስቲያን ቀን አቆጣጠር በዓመት ለ300 ቀናትና ለ12 ወራት በመጨረሻው ተጨማሪ ቀናት ይጠቀሙ ጀመር። በተጨማሪም የግብፃውያንም በዓላትና የክብር በዓላት ወጋቸውን ይጠብቁ ነበር። በጥንታዊ ኢትዮጵያ በአረቦች ሴማውያን የመጣውን ሳባውያን ስልጣኔ ዝነኛ ሆኖ ሳለ ንጉሥ ኢዛና በኋላ የክርስትና እየተስፋፋ ሲሄድ ግሪከኛ እየተረሳ ግዕዝ ግን በብዛት እየተረሳበት ይሄድ ጀመር። ግሪከኛ ፈጽሞ በመቅረት ግዕዘኛ የአክሱም መንግስት ዋና ቋንቋ ሆነ። ቀጥሎ የነበረው ጠንካራ የኢትዮጵያ ንጉሥ ካሌብ ነበር። የአክሱም መንግስት በጥበብ የመራ ጥበቡ አገዛዙንም የሰጠ ነበር። በካሌብ ዘመን የሮማው ጀስቲኒያን ወደ ኢትዮጵያ አምባሳደር ልኳል። በዚህም ጊዜ የሮማው ንጉሥ ከፋርስ ንጉሥ ጋር ከህንድ ወደ አውሮፓ በሚወስደው የንግድ መንገድ ምክንያት ጦርነት ያደርግ ነበር። ስለዚህም ይህን የሐርና የቅመማ ቅመም ንግድ ከህንድ በቀይ ባህር በኩል ወደ
አውሮፓ በማስመጣት የኢትዮጵያ ንጉስ ነገስት ይረዳኛል ብሎ አሰበ። ንጉስ ካሌብም ሊረዳው ቃል ገባለት። ንጉስ ካሌብ ክርስቲያን እንደመሆኑ መጠን በየመን የነበሩትን ክርስቲያኖች ይረዳ ነበር። በዚህም ጊዜ በአረብ ሀገር የአይሁድ ሃይማኖት ጠንክሮ ስለነበር አንድ አይሁዳዊ ንጉስ ክርስቲያኖችን ሁሉ ሊገድል ሞከረ። ለዚህም ንጉስ ካሌብ እንደ ጥንቱ አሁንም የመን በኢትዮጵያ ብትተዳደር ይሻላል አለ። እናም ታላቅ ጦር ወደ የመን ልኮ በማሸነፍ ንጉስ በዚያ ክርስቲያን ገዢ ሾመ። ከዚያም አመፅ ተነስቶ የየመን ህዝብ የራሱን ንጉስ አነገሰ። ንጉስ ካሌብ ዳግመኛ ጦሩን ልኮ ሳያሸንፍ ቢቀርም በመጨረሻም በእርቅ የኢትዮጵያ ንጉስ ሌላ የየመን ንጉስ ሌላ ሆኖ በመፍቀድ አዲሱ ንጉስ ለኢትዮጵያ ንጉስ ግብር እንዲልክ ተደረገ። ካሌብ መንግስቱን ሰላም ካረጋገ በኋላ በምንኩስና ለመኖር በማሰብ ወደ ኢየሩሳሌም ላከ። ልጆቹም እስራኤልና ቀዳማዊ ገብረ መስቀል የሚባሉ ነበሩ። እስራኤል የአረብ ግዛቶችን ሲያጣ፣ ቀዳማዊ ገብረ መስቀል ግን ሰላምን ለሀገሩ በማምጣት የታወቀ ጥሩ የኢትዮጵያ መሪ ነበር። ለንጉስ ካሌብ ይገብር የነበረው አብርሃ የተባለው የየመን ንጉስ በዚያን ክርስቲያኖች በመደገፍ የታወቀ ክርስቲያን መሪ ነበር። በሳና ብዙ ሰዎች ለስግደት የሚመጡበት ታላቅ ቤተ ክርስቲያን አሰርቷል። በአረብ ሀገርም በመካ ረማውያን ያመልኩት የነበረውን በአባ የተባለውን የድንጋይ ምስል ለማጥፋት ሞክሯል። ንጉሥ አብርሃ ጦሩን ይዞ ወደ መካ አምርቶ ነበር። ነገር ግን በመሸነፉ በአረቦች ታሪክ ይህ ጊዜ የዝሆን ዓመት ይባል ነበር። መሐመድ በዚሁ ዓመት ተወልዶ እስልምናን የተባለውን ሃይማኖት ለመመስረት በቃ። የኢትዮጵያ ታሪክም መልሶ መልኩን በዚሁ እንዲለውጥ ምክንያት ሆነ።